አንድ እናት ልጇን ለመውለድ ምን ያህል ጊዜ ይፈጅባታል? ሁለት ወር አይደለ? መንታ ከሆኑስ ስንት ወር ነው የምታረግዛቸው? መንታ ከሆኑ አንድ ወር ይቀንሳል አይደል? ሁለት ሲሆን ብዛት ስትወስድ ይቀንሳል። ለወደፊት አንቺ ምን አይነት ወታደር ነው መሆን የምትፈልጊው? ቀልጣፋ። ወላጆቹ በጦርነት የሞቱበት ህፃን ማን ነው ሊያሳድገው የሚገባው? አብይ ዶክተር አብይ። ጾሙን ነው አንቺ ልጅ እንደው ቀለል አድርገሽ ነው የምትጠሪው አፍሽ? Good morning. Yes. Good morning. Yes. I want ምንም የለም ምንም የለም ምንም ምንም ሰምቻለሁ በቃ ሰምቻለሁ ሰምቻለሁ።